የፋሽስት ቡድን ባደረገው ሁልን አቀፍ ክበባና የማህበራዊ አገልግሎቶች ማቋረጥ በትግራይ ረሃብ እየተባባሰ የበርካቶች ህይወት እያሳጣ አደጋ ላይ ጥሎ ይገኛል የአብይ አህመድ እና የአምባገነኑ የኢሳያ አፈወርቂ ሰራዊቶች የትግራይ ህዝብ ሀብትና ንብረት በመዝረፍ በፈጸሙት ግፍ አሁን ላይ የምንበላው አጥተን እና ለበሽታ ተጋልጠናል ሲሉ በቆላተንቤን ወረዳ አረና ጣቢያ ያነጋገር ናቸው እናቶች ይገልጻሉ ሙሉ ንብረት ድማ ብታለ ደሩ ነው ያኸድና ቆሪዩ ጠላት መጣ ስንባል ሁሉም ንብረታችን ትተነው ሮጥንና ጠላት አንዳች ነገር ሳያስቀር አለን የምንለው ንብረታችን ዘረፈን ንብረታችን ስለተዘረፈን እኔና ልጆቼ የምንበላው የምንተኛበት ቅያሬ ልብስም የለንም ያው እንደምታዩት ጠላት የሚፈልገውን ወስዶ ያልፈልገውን ሰባብሮታል ይኸው ተመልከቱ ባልዲና እንስራ ሳይቀር ሰብሮታል ሀሙሙ ታይሁንኩ ወጦሚና ልጆቻችን በረሃብ እየታመሙ ብን ያሉት ሩቦና እያሉኝ የከረሙት የሚበሉት ይሁን የሚለብሱት ነገር የላቸውም እኔ በዶሮ እርባታ ነበር የምተዳደረው እነሱን ሸጬ እንዳልበላ እንኳን ዶሮዎቼ በሙሉ ጠላት በልቷቸዋል ከብደይ ርእሰይ ሸቀይሉ ምታ ጎረኩም ቅርዚሉ ምታ መሐኩመኩም ሃርሱ ሆዴ ራሴ ጀርባዬ ይሉኛል ታዳኔ ምን ላርጋቸው ልጆቼ ተኙ ነው የምላቸው አለም ብርሃን ግርማ የወይዘሮ ወይዘሮ ዛፉ ጎረቤት ስትሆን ወይዘሮዋ በወራሪዎች በደረሰባት ዘርፊያ አማካኝነት በአሁኑ ሰዓት ቤተሰቧን የምትመግብበት አቅምና ሁኔታ በማጣቷ ባለን አቅም በምንረዳት ገንዘብ እስካሁን ብትቆይም በአሁኑ ሰዓት ህይወቷ አደጋ ላይ ነው ላለች ሕዛትን ዝኾነ ንብረትን ተወሲደኔን ንብረታቸው በሙሉ በጠላት ኃይል ተዘርፏል በዛ ላይም በቤት ኪራይ ነው የሚኖሩት የሚበሉትም ሆነ የሚተኙበት የላቸውም ስድስት ቤተሰብ ይዘው በጣም ተቸግረዋል ልጆቻቸውም ይታመማሉ ኑሮኝ ሳይሆን እነሱ በጣም ስለተቸገሩ እኔ ከነሱ ስለምሻል የምችለውን ድጋፍ እያደረግኩላቸው ቆይቷል በቤታቸው እንደምታዩት ምንም አይነት እህል የሌለ በመሆኑ አደጋ ላይ ናቸው ባለፉት ወራት በወራሪዎች በደረሰባቸው ግፍና ጭቆና ከ ሺህ በላይ የሚሆኑ የአረና ጣቢያ ነዋሪዎች ና ረሃብ ወለድ በሽታ እየተሰቃዩ እንደሚገኙ የጣቢያው አስተዳዳሪ አቶ ዘነበ ሐጎስ ይናገራሉ ናይ ጣቢያ አረና ጸገም ገሊጽ ምክንያቱ ብሰንክ የአረና ጣቢያ ነዋሪ ከጠርኖት በፊት ራሱን ችሎ በጥሩ ሁኔታ ነበር የሚኖረው አሁን ግን በፋሽቶ አቢ በአምባገኑ ኢሳያስ ሰራዊት የተነሳ ሁሉም ነገር አጥተዋል በወረዳዋ ጠላቶች በፈጸሙት ወረራና ከፍተኛ ጉዳት የተነሳ አሁን ላይ ከፍተኛ የረሃብ አደጋና ሞት እያጋጠመ መሆኑ ለማወቅ ተችለዋል